የገቢዎች ሚኒስቴር ከፌዴራል ፖሊስ ጋር በቅንጅት ባደረገው ክትትልና ቁጥጥር ከ200 በላይ የሽያጭ መመዝገቢያ መሳሪያዎችን መያዙን በሚኒስቴሩ የታክስ ማጭበርበርና ምርመራ ዳይሬክተር አቶ ሲሳይ ገዙ በቅርቡ አስታውቀው ነበር። የሽያጭ መመዝገቢያዎቹ የተያዙት ከህብረተሰቡ በደረሰ ጥቆማ መሆኑን የገለጹት ዳይሬክተሩ በአንድ ህንፃ ውስጥ ተከማችተው ግዢና ሽያጭ በሌለበት ህገወጥ ቦታ መገኘታቸውንም አክለው አስታውቀዋል። በዚህ ድርጊት የተሰማሩ እነዚህ አካላት ሐሰተኛ ደረሰኞችን ግብይት እንደተካሄደ አስመስለው በመቁረጥ የታክስ አስተዳደር ስርዓቱን የሚጎዳና የንግድ ማጭበርበር መፈጸማቸውን በመግለጫው ተነስተዋል። በምርመራ ግኝቱ 90% የሚሆኑት በአስመጭነት ዘርፍ ላይ የተሰማሩ ሲሆኑ ከእነዚህ ውስጥ ዓለም አቀፍ ድርጅቶችም የሚገኙበት መሆኑ ተመላክቷል። እስካሁን በተደረገው የምርመራ ግኝት ውስጥ 40 ባለቤት የሌላቸው የሽያጭ መመዝገቢያዎችን መለየት መቻሉንም በምርመራው ታውቋል። በፌዴራል ፖሊስ የወንጀል ምርመራ ቢሮ የታክስና ጉምሩክ ወንጀል ምርመራ ዳይሬክተር አቶ ብርሃኑ አባተ በበኩላቸው ድርጊቱ በርካታ ተዋናዮች ያሉበትና በቀጣይ ሰፊ ምርመራ የሚያስፈልገው መሆኑን ገልጸዋል። በዚህም ተቆጣጣሪ አካላት ኃላፊነታቸውን በሚገባ ከመወጣት አኳያ መታየት ያለበት መሆኑንም ጠቁመዋል። በቀጣይ መሰል ወንጀሎችን አስቀድሞ ለመከላከል ህብረተሰቡ የሚያደርገውን ጥቆማና ትብብር አጠናክሮ ሊቀጥል እንደሚገባም ኃላፊው ማሳሰባቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። አሁን ደግሞ ኤምባሲዎችና ዓለም አቀፍ ተቋማት ህገወጥ የሽያጭ መመዝገቢያዎችን ሲያስገቡ እንደተያዙ መረጃው ደርሶናል። የሽያጭ መመዝገቢያዎችን ከውጭ እንዲያስገቡ ከተፈቀደላቸው 16 ተቋማት ውጭ በኮንትሮባንድ ወደ አገር ውስጥ ሲያስገቡ የተያዙ ኤምባሲዎችና ዓለም አቀፍ ተቋማት መኖራቸውን የገቢዎች ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው የንግድና ቀጠናዊ ትስስር ሚኒስቴር የሸማቾች መብት ቀንን በማስመልከት ባዘጋጀው የምክክር መርሃ ግብር ነው። በዚህ ጉዳይ ላይ ገለጻ ያደረጉት በገቢዎች ሚኒስቴር የታክስ መረጃና ሽያጭ መመዝገቢያ መሳሪያ አስተዳደር ዳይሬክተር ወይዘሮ ራቢያ ይማም እንዳስረዱት መስፈርቱን አሟልተው የሽያጭ መመዝገቢያ መሳሪያ እንዲያስገቡ የተፈቀደላቸው 16 ተቋማት ብቻ ናቸው። እውቅና ከተሰጣቸው ውጭ በኮንትሮባንድ የሚያስገቡ ተቋማት መኖራቸውን ገልጸው ከነዚህም ውስጥ ኤምባሲዎች፣ ዓለም አቀፍ ተቋማት እንዲሁም የመንግስት ጥላ ከለላ ይሆናሉ ተብለው የሚታመኑ ድርጅቶች እንደሚገኙበትም አስረድተዋል። በተጨማሪም ጠፉ ተብለው የተመዘገቡ የሽያጭ መመዝገቢያ መሳሪያዎችም ጭምር በህገወጥ መንገድ ታክስ ለማጭበርበር ስራ ላይ መዋላቸውን ገልጸዋል። በሐሰተኛ ደረሰኝ ለማጭበርበርና አንዳንዶቹ በገቢዎች ሚኒስቴር እውቅና ባልተሰጠው የሽያጭ መሳሪያና ሶፍትዌር ደረሰኞችን አዘጋጅተው እንደሚያቀርቡ ገልጸዋል። የመንግስትና የህዝብ ሀብት ማጭበርበር በተለያዩ መንገዶች እንደሚከናወን ያስረዱት ዳይሬክተሯ በተሰረቀ ወይም በጠፋ የሽያጭ መሳሪያ ጭምር ሲያጭበረብሩ መያዛቸውን ተናግረዋል። እንደ ዳይሬክተሯ ገለጻ በደረሰኝና በተያያዥ ጉዳዮች የሚታዩ ማጭበርበሮች በርካታ ናቸው። ማህበረሰቡ ለሚገዛው ዕቃ በትክክለኛው መንገድ ደረሰኝ በማስቆረጥ መንግስትንና ራሱን ከጥፋት መከላከል እንዳለበት ገልጸዋል። ሸማቾች መብታቸውን በማወቅ ያለ ደረሰኝ የሚከናወን የትኛውንም አይነት ግዢ እምቢ በማለት በራሳቸውና በመንግስት ላይ ከሚደርሰው ኢኮኖሚያዊ አሻጥርና ውድቀት መጠበቅ አለባቸው ብለዋል። በአሁኑ ጊዜ የሚስተዋሉ ዘርፈ ብዙ ችግሮችን ለመቅረፍ በንግድ ውድድርና በሸማቾች ጥበቃ መመሪያ መሰረት የተዘረዘሩ የሸማቾችን መብት በማወቅ መብቱን የሚያስከብር ዜጋ ለመፍጠር ሁሉም ባለድርሻ አካላት መሳተፍ አለባቸው ሲሉም አሳስበዋል። ከሸማቾች መብቶች መካከል በደረሰኝ መግዛት ተጠያቂነትን የሚያሰፍንና የምርትን ጥራት አይነትና ትክክለኛነት የሚያሳይ በመሆኑ ዜጎች መብቶቻቸውን በማወቅ ሊደርስ ከሚችለው የታክስ ማጭበርበር ሀገርን እንዲታደጉ ጥሪ አቅርበዋል። በሌላ በኩል ዝቅተኛ የደሞዝ መጠን የሚወስን ቦርድ እንዲቋቋም ትኩረት እንዳልተሰጠ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አስታውቋል። ለጠቅላይ ሚኒስትር ጽህፈት ቤትና ለስራና ክህሎት ሚኒስቴር ቦርዱን የማቋቋም ሂደት ምን ደረጃ እንደደረሰ በተደጋጋሚ ጥያቄ ቢቀርብም ምንም አይነት ምላሽ እንዳላገኙ የኢሰመኮ ፕሬዚደንት አቶ ካሳሁን ፎሎ ተናግረዋል። ዝቅተኛ የደሞዝ መጠን የሚወስነውን ቦርድ ለማቋቋም የተደረሰበትን ሂደት ለማወቅ ለስራና ክህሎት ሚኒስቴር በደብዳቤ መጠየቃቸውን አቶ ካሳሁን ገልጸው በተለያዩ መንገዶች ምላሽ ቢጠብቁም ምንም አይነት ምላሽ አልተገኘም ብለዋል። ጉዳዩን ለጠቅላይ ሚኒስትር ጽህፈት ቤት ትኩረት እንዲሰጠው ኮንፌዴሬሽኑ ደብዳቤ ቢጽፍም ትኩረት ሰጥቶ ምላሽ የሚሰጥ አካል እንዳልተገኘ ፕሬዚደንቱ ገልጸዋል። እንደ አቶ ካሳሁን ገለጻ በኢትዮጵያ የኑሮ ሁኔታ ከ800 እስከ 1000 ብር በወር የሚያገኙ ሰራተኞች ለአንድ ወር ህይወታቸውን ለማዝለቅ ከፍተኛ ችግር ውስጥ ናቸው። ጎዳና መውጣትና መለመን እንደቀራቸውም ፕሬዚደንቱ አክለዋል።
كزي قدم ياسري الناس راتنيا ما كاري بورد اندن برات اكومو بجيزيو ياسري الناس راتنيا واجاف فساسا من دمي جمجم استو سوال كولة تشاسرا سوستا متمرات ها قاماش بوالا بوردو سرا ما قومون قلصو سرا يقومو لمن اندهونا مكنياتوم قلص اندالونام تناقروال بزيهن بمنقست باسرينا بسراتنيا مكاكل بسوستي يوشي تفترو كفتتوش لاي يموواياتنا شقرو چني مفتاتي دات قنمينات مكوارات وماس ردتوال بوردو لمن سران داقومة لما وكم بادب داب بيبي تاييكو من لاش يميسات عند ما كان اندالاقنيو عبرار توال كزيك قدام باسرينا سراتنيا يميفترو چقروچن بويت لمفتات بوردو يقز اندانا برقل سوال انداتو كاساون قلس اي سراتينيو چيني منوري على منورت اياكي بتلي ايو منقر لمي ملكتات شو اكالات بياقربوم بويتنا بدب دابي من لاش يسات اكالي اللم چقرو كاكم بلاي بمهونو لكونفدريشن مكر بيت لماقرب بهيدت لاي اندامي قنيو قلس سوال سماعتشو انداي قلس افلقو يسرانا كيلوت منيستير منچوچ لا ريپورتر اندتنا قروت يانستنيا اي دموز متاني ميوسنون بورد لما قوكوام بادي قاميت ناتي يتدرغنو بوردو لما قوكوام انا بيان داندو زيگا كيسوست امي قباون قنزب لموسن هلو نمو وغنو چا ساتفت ناتي مياس فلقو هنو تغين توال بلوال كزيك قدام لا منيستروچ مكر بيتيك الربو ريپورت كسرانا كيلوت منيستير تلقو اكوايا بمي قبا مكانيت اندالبت متامنوني قلسوت منچوچ بادي قامين دي تاي موسنونم تناغروال كزيوچ كتاري درجتوش سراتنيو چاچون بتلي ايو منگدوش ليت اكمو بميشلو بتنا بتلييم بكتتنيا انفستمنت يقبو درجتوشنم ياما كلو ساني لاي لمدرس قدايو بادي قامي متايت اللبت بلوال اند منچوچ قلس اا قدايو يدموز بورد مكواقوان بچالة مهنون በኢንዱስትሪ እና በሌሎች ቀጣሪ ድርጅቶች ሰራተኞችን ከደሞዝ በተጨማሪ ሊጠቀሙበት የሚችሉባቸውን አሰራሮችን ለማበጀት በድጋሚ ማየቱ ጠቃሚ ሆኖ መገኘቱን ገልጸዋል። ቦርድ ከመቋቋሙ በፊት አካባቢያዊ ተኮር እንዲሆን ሴክተሮችን ማለትም ግብርና፣ ጤና፣ ትምህርትን ያማከለ ውሳኔን ለመወሰን በድጋሚ መታየት እንዳለበት በመታመኑ ሊዘገይ መቻሉን አስረድተዋል። ሁሉንም አካታች በሆነ መንገድ በድጋሚ መታየት ስላለበት ሚኒስቴሩ በዘለቄታ ችግሮችን ሊቀርፍ በሚችል አግባብ በድጋሚ ጥናት ለማድረግ በሂደት ላይ እንደሚገኝ ተገልጿል። ዶላር በባንኮች ጭማሪ ያሳይቷል። በጥቁር ገበያስ ይህንን በተመለከተ ያዘጋጀነው መረጃ ከዚህ ቪዲዮ ይከታተሉ። የቀና ቀን ይሁንልን።